አርዕስተ ዜና። ታላቁ የህዳሴ ግድብ ለአፍሪካውያን የኢኮኖሚ ትስስር የሚፈጥር መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የህዳሴ ግድብ ሶስተኛው ዙር የውሃ ሙሌት በስኬት መጠናቀቁን አብስረዋል። ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ውሃ ሙሌት መከናወንና ሁለተኛው ተርባይን ኃይል ማመንጨትን በማስመልከት የክልል ርዕሳነ መስተዳድሮች የእንኳን ደስ አላችሁ መልእክት አስተላለፉ። ታላቁ የኢትዮጵያ ህዳሴ ግድብ አሁን የደረሰበት ደረጃ ለዜጎች ተስፋን የሰነቀ ነው ሲሉ የተለያዩ አካባቢ ነዋሪዎች ተናገሩ። በድጋሚ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የኢቲቪ 57 ዜናዎቻችን ቀጥለዋል። አብራችሁን ቆዩ። ማህሌት ታደለ ነኝ። አብራችሁን ቆዩ። በድጋሚ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው የውሃ ሙሌት በስኬት መጠናቀቁን ጠቅላይ ሚኒስትር አብይ አህመድ አበሰሩ። ታላቁ የህዳሴ ግድብ ለአፍሪካውያን የኢኮኖሚ ትስስር የሚፈጥር ስለመሆኑም ገልጸዋል። ሰለሞን አበጋዝ። የመላው ኢትዮጵያውያንና ትውልደ ኢትዮጵያውያን አሻራ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ከ2012 ጀምሮም ሲከናወን ቆይቶ በዛሬው ዕለትም ሶስተኛው የውሃ ሙሌት በስኬት ተጠናቋል። የውሃ ሙሊቱን በስኬት መጠናቀቁን ያበሰሩት ጠቅላይ ሚኒስትር አብይ አህመድ በግድቡ ስራ ለተሳተፉ አካላት በገንዘብና በእውቀት የድርሻቸውን ለተወጡ ሁሉም እንኳን ደስ ያላችሁ ብለዋል። በእውቀት በጉልበት የተሳተፋችሁ የኢትዮጵያ ድንቅ ልጆች፣ ከዚህም ባሻገር የዚህ ፕሮጀክት ጠቃሚነት ተገንዝባችሁ ኢትዮጵያን በሀሳብ በተለያየ መንገድ ስትረዱ የቆያችሁ የኢትዮጵያ ወዳጆች በሙሉ ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ዛሬ ከጀርባ የምትመለከቱት የሶስተኛው ሙሌት የውሃ ኦቨርቶፕ ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመሐከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና ኢነርጂ ጀነሬት የማድረግ አቅማችንን ከፍ አድርጎታል። ይህ በዚህ ስራ ለተሳተፉ ሰዎች ሁሉ እና ለመላው የኢትዮጵያ ሕዝብ ከፍተኛ ደስታን የሚፈጥር ታላቅ ድል ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። አባይ የፈጣሪ ስጦታ መሆኑን ያነሱት ጠቅላይ ሚኒስትሩም ሱዳን፣ ግብጽ እና ኢትዮጵያ በትብብር የአባይን ውሃ መጠቀም ያስፈልጋቸዋል ነው ያሉት። ኢትዮጵያ በጋራ መልማትን አንግባ እየሰራች ስለመሆኑን በመግለጽ ኢትዮጵያ፣ ሱዳንና ግብጽ እነዚህ ሶስቱ በነጻ ይህን ውሃ የመጠቀም እድል የተሰጣቸው ሀገራት የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለእነሱ ብቻ ሳይሆን ሌሎች የአፍሪካ ወንድምና እህቶችም ጭምር መጥቀም የሚችሉ በርካታ ስራዎች ሊሰሩ ይችላሉ። እነዚህ ሶስት ሀገሮች የተሰጣቸው መገንዘብ፣ በተሰጣቸው ልክ መተባበርና በጋራ መቆም ከነሱ ይጠበቃል። ነገር ግን አባይ ለሶስቱ ሀገራት እንደተሰጠ ሶስቱም በሚገባቸው ድርሻ መጠቀም እንዳለባቸው የማያምኑ ኃይሎች ካሉ የተፈጥሮን ሕግ ያዛባሉ። አባይ ለእኛ ብቻ የተሰጠ ቢሆን ኖሮ ልክ እንደ አዋሽ እዚሁ በቀረ ነበር፣ ወይም ወደ ደቡብ ወደ ምስራቅ በፈሰ ነበር። አባይ በተፈጥሮ ይህንን ኮርስ ሲይዝ እኛ የሚገባንን ተጠቅመን የሱዳንና የግብፅ ወንድሞቻችንም እንዲጠቀሙበት ሰጪው በነፃ የሰጠን ስፍራ እንደሆነ መገንዘብ ያስፈልጋል።
لزيم إثيوبيا لشيء أمتات أباين ساتتكم بمقويتوا كفتن ياك وتشتنا حزن يسمى تال لشيء أمتات يتسطعتن عين على يتشبتن مالتنا يتسطعتن إج على سرة تشبتن مالتنا زارقن إجيك دستا يمسد كل اللي علىوها بزي سفرة معيتي تشالال የዳሴ ግድብ ሲጠናቀቅ ተክሙ ከኢትዮጵያ አልፎም ለጎረቤት ሀገራት ጭምር የኢኮኖሚ ትስስርን የሚፈጥርና አብሮ ማደግን የሚሽር ነው ብለዋል ጠቅላይ ሚኒስትሩም። አፍሪካ የኢኮኖሚ ትስስር ብሎ ካጸደቀ አመታት ተቆጥረዋል እና የኢኮኖሚ ትስስር አንዱ መንገድ ኢነርጂን ለጎረቤት ሀገሮች መሸጥ ነው። ይህ ኃይል ሲመነጭ ሙሉ በሙሉ ለኛ ጎረቤቶች ብቻ ሳይሆን ከዚያም ተሻግሮ ሊጠቀም የሚችል ነው። ዜጎቻችን ይጠቅማል እኛም ለጎረቤት ህዝቦች ኃይል በመሸጥ እንዲገለገሉ ለማድረግ ያስችላል ያስተሳስራል በጋራ እንድንለማ በጋራ እንድናድግ እድል ይከፍታል። ግድቡ ሰባ ደሴቶችን የፈጠረ መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ የዓለም ህዝብ ወደ ስፍራው በመምጣት ለመዝናኛነት ሊጠቀሙበት የሚያስችል ስለመሆኑም ተናግሯል። የዓለም ህዝቦች አስፈላጊ ነው ብሎ በሚያምኑበት በማንኛውም ጊዜ በዚህ ስፍራ መጥተው ሊዝናኑ ሊያዩ ጊዜያቸውን በደስታ ሊያሳልፉ የሚያስችል ከፍተኛ ብቃት አለው። በዚህ ግድብ ምክንያት ከኋላ በመናየው ቦታ 70 ገደማ ደሴቶች አሉ። 70 ገደማ አይላንዶች አሉ። እነዚህ አይላንዶች ከ40 በላይ የሚሆነው አይላንድ እያንዳንዱ ከ10 ሄክታር በላይ ቦታ ይዟል። አንዳንዶቹ 800 ሄክታር ከ2000 ሄክታር በላይም አይላንድ የሆነ ቦታ ይገኛል። ዝቅተኛው አይላንድ 5 ሄክታር የሚይዝ ነው። እያንዳንዱን አይላንድ አንዳንድ ሪዞርት ብናደርግ በመሃል ከውሃ ጋር የሚደረጉ ጫዋታዎችን ብንጨምር ከፍተኛ የሆነ የአሳ ምርት በዚህ ቦታ አለ። እስከ 70 80 ኪሎ የሚመዝኑ አሳዎች አሉ። በፊሺንግ አሳን በማጥመድ ደስታ የሚያገኙ ሰዎች ቢኖሩ መተው ሊዝናኑበት ይችላሉ። እንግዲህ አከባቢው እንደምታዩት እጅግ ተራራማና በጣም ሲበዛ ግሪን ቦታ ነው። ተራራው ለሃይኪንግ እንዲሁም ግሪነሪውን ለተለያየ መዝናኛ ቦታ መጠቀም ይቻላል። ከዚህ አንፃር ዓለም መጥቶ በዚህ ቦታ ለመዝናናት የሚያስችለው ትልቅ ስጦታ ነው። ኢትዮጵያ ከጎረቤት ሀገራት ጋር በጋራ ለማደግ ዝግጁ መሆኑን የተናገሩት ጠቅላይ ሚኒስትሩም መላው ኢትዮጵያውያን ያለ ልዩነት በአንድነት ለስኬት ሊቆም ይገባል ነው ያሉት። ኢትዮጵያ ህዝብ 85%ቱን የአባይ ውሃ ኮንትሪቢዩሽን እናደርግ ቆይተን ላለፉት ዘመናት አለመጠቀማችን የሚያስቆጭ ቢሆንም አሁን መልካም ጅምር በመታየቱ የሚገባን ተጠቅመን የሚገባቸው ለወንድሞቻችን ሰጥተን በጋራ ለማደግ በእኛ በኩል ዝግጁ መሆናችንን በድጋሚ እየገለጽኩ አባይ የኢትዮጵያ ኩራት፣ አባይ የኢትዮጵያ የብልጽግና ጅማሮ መነሻ፣ አባይ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመለምበት ቦታ መሆኑን ተገንዝበን እስላም ክርስቲያን ጉራጌ ስልጤ ኦሮሞ አማራ ሶማሌ አፋር ሳንል ኢትዮጵያዊ ሁሉ በጋራ በመደመር አንድ ላይ በመቆም ብልጽግናችን እንድናደርግና ከእርዳታ ከልመና ራሳችንን እንድንገላግል በዚያ አጋጣሚ ጥሪን አቀርባለሁ። ለኢትዮጵያውያን ትልቅ ብስራትን ይዞ የመጣው ታላቁ የኢትዮጵያ አዳሴ ግድብ በሶስቱ ዙሮች የውሃ ሙሌት 22 ቢሊዮን ኪዩቢክ ሜትር ውሃ ይዟል። የታላቁ የኢትዮጵያ ህዳሴ ግድብ ስኬቶች የኢትዮጵያውያን የአብሮነትና የጥንካሬ ማሳያ መሆናቸውን ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ግድቡ ከኃይል ማመንጨትም በላይ ከተባበረን ብዙ መስራት እንደምንችል ያሳየንበት ነው ብለዋል። እንደሚከተለው ይቀርባል። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቆ የአባይ ወንዝ ከባህር ጠለል በላይ በ600 ሜትር ከፍታ በግድቡ አናት ላይ መፍሰስ ጀምሯል። ይህና በትናንትናው ዕለት የተበሰረው የግድቡ በሁለት ዩኒቶች ኃይል ማመንጨት መጀመር ለኢትዮጵያውያን ትልቅ ድል መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። ግድቡ ከኃይል ማመንጨትን ባሻገር ኢትዮጵያውያን ከተባበርን ትልቅ ነገር መስራት እንደምንችል ያሳየንበት ነውም ብለዋል። ይህ ግድብ መብራት ኃይል ከማመንጨት ያለፈ ትርጉም ያለው ነው። ከጨለማ ወደ ብርሃን ከማሸጋገር ያለፈ ነው። ይህ ትልቁ ግድባችን ጾታ የለውም፣ ሃይማኖት የለውም፣ የተለየ ዘር የለውም፣ የተለየ ቀለም የለውም። ኢትዮጵያዊ ግድብ ነው። ኢትዮጵያውያን ከተባበርን ብዙ መስራት እንችላለን። ዛሬ ያየነው ከዚህ በፊት እንዳልኩት ያሸናፊዋን ኢትዮጵያ ገጽታ ነው።
ኢትዮጵያ እንደዚህ ነች፣ ኢትዮጵያን እንዲህ ነው ማድረግ ያለብን፣ ኢትዮጵያን ዛሬ የደስታን ባ እንድታፈስ እናደርጋታለን፣ ነገር ግን የሐዘንም እንድታፈስ አድርገናታል። ይህንን ማወቅ አለብን፣ ማመን አለብን፣ ከዚህ ለመውጣት መስራት አለብን። አንችልም እንዳንል እንደምንችል እያሳየን ነው። ታላቁ የኢትዮጵያ ህዳሴ ግድብ ዛሬ የደረሰበት ደረጃ ከታችኛው ተፋሰስ ሀገራት ጋር የሚኖረንን ውይይት የሚገታ ምክንያት አይደለም፣ ይልቁንም በትብብር የመስራት አቅማችንን የሚያሳድግ ነው ብለዋል ፕሬዝዳንት ሳህለወርቅ ዘውዴ። የኛ ስራ ውይይትን ምክክርን የሚከለክል አይደለም። እንደውም ይሄ ግንባታ እዚህ መድረስ ከጎረቤት ሀገሮች ከናይል ተፋሰስ ሀገሮች ጋራ የበለጠ ትብብር የበለጠ ምክክር እንዲኖረን ከሀገር አልፎ አካባቢውን ከአካባቢው አልፎ አህጉራችንን ለማሳደግ ነው መነሳት ያለብን። በጠባብ ማሰብ የለብንም እና የዲፕሎማቲክን በር በሰፊው የሚከፍት ነው በጋራ እንድንሰራ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በበኩላቸው በኢትዮጵያውያን ጥረትና የጋራ ስራ እውን የሆኑት የግድቡ ውጤቶች በብዙ ችግሮች የታለፉና ባልሸነፍ ባይነት የተሳኩ ስለመሆናቸው አብራርተዋል። ይህ የዛሬው ልዩ ቀን ለተከታታይ ዓመታት ባደረግነው ርብርብና ስራ በአንድ ድምፅ በአንድ ልብ በአንድ የተባበረ ክንድ ብዙ ፈተናዎችን ተሻግረን ለዚህ ስኬትና ለዚህ ቀን በቅተናል። ይህ ኢትዮጵያውያን ተባብረን አምጠን የወለድነው ታሪካዊ ስኬትና ድል ነው። በዚህ ልንኮራ፣ በዚህ ለላቀ ድልና ለላቀ ስኬት ልንሰለፍ ይበቃናል። ይህ የተፈጥሮ ጸጋ ለሺ ዓመታት ከኢትዮጵያ ማህፀን እየፈሰሰ ሺ ዓመታት ተጉዟል። አሁን ያለ አዲስ ነገር ቢሆን ኢትዮጵያውያን ተባብረን ጸጋውን ለብልጽግና ጸጋውን ድህነትን ለማሸነፍና ለመለወጥ የኢኮኖሚ አቅም ለማድረግ አንድ እርምጃ ተጉዘናል። በሌላ በኩል ኢትዮጵያ ከአባይ ወንዝ ለመጠቀም የጀመረችው ጉዞ ሌሎች ሀገራትን የመጉዳት ዓላማ የሌለውና የጋራ ተጠቃሚነት መርህን መሰረት ያደረገ ስለመሆኑም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ተናግረዋል። በተለያየ መልክ ልዩ ልዩ ትርጉም እየተሰጠው ጥርጣሬ እየተዘራበት ብዙ ፈተናዎች ውጣ ውረዶች አጋጥመውናል። ነገር ግን ይህ የተፈጥሮ ጸጋ ለሁላችንም ይበቃል። ዋናው ነገር ሁላችንንም የሚበቃ ጸጋ እስከሆነ ድረስ ተከባብረን ተማምነን የየድርሻችንን ማበልጸግ መጠቀም ስንችል ነው። 21ኛው ክፍለ ዘመን የሚጠይቀውም እንዲህ አይነት አሰላለፍንና ተጠቃሚ ነው። አንዱን ያገለለ ለሌላው ብቻ የሆነ እንዲህ አይነት ጸጋ አይኖርም። ታላቁ የኢትዮጵያ ህዳሴ ግድብ ዛሬ የደረሰበት ደረጃ የዚህ ትውልድ ታሪካዊ አሻራ ሆኖ የሚቀመጥ ድል ነውም ብለዋል አቶ ደመቀ መኮንን። የህዳሴው ግድብ ላይ ትኩረት ያደረጉ የኢቲቪ 57 ዜናዎቻችን ቀጥለዋል። ተመልካቾቻችን ወደ ሌላኛው እንሻገር። የሶስተኛው ዙር የህዳሴ ግድብ ሙሌት የአባይ ዘመን ትውልድ ደማቅ አሻራ የጻፈበት ቀን ነው ሲሉ የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ተናገሩ። ብልጽግና ፓርቲ ወደ ስልጣን ከመጣ ወዲህ በግድቡ ግንባታ ዙሪያ ያሉ ችግሮችን በማረም ለመጠናቀቁ ያላሰለሰ ጥረት ሲያደርግ ቆይቷልም ብለዋል። ፕሮጀክቱ እንደሚታወቀው ቀደም ብሎ ነው የተጀመረው። የነበሩ ስኬቶች ምንድን ናቸው የሚለውን በልኩ አይቷል። የነበሩ ክፍተቶች ምን ምንድን ናቸው የሚለውንም በአግባቡ የገመገመበት ሁኔታ አለ። እነዛን ክፍተቶች ለመሙላት የሚያስችል ስራ በቁርጠኝነት ሲሰራ ነበር። በአጠቃላይ ደግሞ ፕሮጀክቱ ከደረሰበት ደረጃ አኳያ የራሱን ሚና በአግባቡ ለመወጣት ነው አመራር ሲሰጥ የነበረውና ከዚህ አንጻር የነበሩ መልካም ነገሮችን እንደ ወረት ወስደን በማስቀጠላችን የነበሩ ክፍተቶችን ደግሞ በአግባቡ ማረም በመቻላችን እና ፕሮጀክቱ ወደ ትክክለኛ አቅጣጫ ገብቶ በስኬት እንዲጠናቀቅ የሚያስችል ስራ መስራት እንዳለብን ወስደን አመራር ለመስጠት ስንሞክር ነበር። ከዚህ አንጻር እንደ ፓርቲም በጣም ደስ ብሎናል። ትልቅ ስኬት ነው። በድጋሚ ለመላው ኢትዮጵያ ሕዝብ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እፈልጋለሁ።
በቤንሻንጉል ጉሙዝ ክልል ሰማይ ስር የህዳሴ ግድብ ሶስተኛ ዙር ሙሌትን ማየት በመቻላችን የኢትዮጵያ ህዝብና የክልሉ ነዋሪዎች እንኳን ደስ አላችሁ ያሉት ደግሞ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን ናቸው። ግድቡ የኢትዮጵያውያን ልማትን ከማረጋገጥ ውጪ የተፋሰሱን ሀገራት የመጉዳት ዓላማ የለውም ብለዋል። የኢትዮጵያውን የመልማት ፍላጎት የብልጽግና ፍላጎት ካልሆነ በስተቀር የትኛውም አገር የትኛውም የተፋሰስ አገር ለመጉዳት ያለመ ግድብ ስላልሆነ በተለይ ደግሞ በውስጥ አካባቢ በነበረው ችግር ብዙ ፈተናዎች አልፈ በዚህ ስኬታማ ስራ ተሰርቶ በዚህ በመብቃታችን በመጀመሪያ ደረጃም ፈጣሪ ማመስገንም በዚህ አጋጣሚ ማመስገን ያስፈልጋል። በመላው የኢትዮጵያ ህዝብም ጭምር ያደረጉት ርብርብ የቤኒሻንጉል ጉሙዝ ክልልም በዚህ ወቅት ላይ የነበረው በተለይ በ2014 ላይ በሁሉም አቅጣጫ የነበሩ ችግሮችን አስፈላጊ የሆኑ ድጋፍ ያደረጉ የመጡበት መንገድ ለመላው እዚህ አካባቢ የተስማሩ የፌዴራልና የክልል የጸጥታ አካላት ያደረጉት ርብርብ ቀላል የሚባል አይደለም። ይሄን በዚህ አጋጣሚ እነሱ ማመስገን እፈልጋለሁ ማለት ነው። በዚህ አጋጣሚ እንኳን ደስ አላችሁ እንኳን ደስ አለን። ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት መከናወንና ሁለተኛ ተርባይን ኃይል ማመንጨትን በማስመልከት የክልል ርዕሳነ መስተዳድሮች እንኳን ደስ አላችሁ መልእክት አስተላለፉ። የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኦጁሉ የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት ያሸናፊነት አርማና የአንድነታችን ውጤት ነው ብለዋል። የአፋር ክልል ርዕሰ መስተዳድር አወል አርባም የህዳሴ ግድቡ በጋራ በመስራት ኢትዮጵያ እንድታሸንፍ ማድረግ እንደሚቻል ማሳያ ነው ብለዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ግድቡ የኢትዮጵያውያን አንድነትና ጽናት ምልክት መሆኑን ባስተላለፉት የእንኳን ደስ አላችሁ መልእክት ገልጸዋል። የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞም በመልእክታቸው ህዳሴ ግድቡ የጋራ ታሪክ አሻራችንና ማህተማችን ነው ሲሉ ተናግረዋል። በተመሳሳይ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ታላቁ የኢትዮጵያ ህዳሴ ግድብ የብልጽግና ማሳያና የኢትዮጵያ ህዝብ አንድነት አርማ ነው ሲሉ ተናግረዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ባስተላለፉት መልእክት ግድቡ የአይቻልምን መንፈስ በይቻላል የቀየርንበት የትብብርና የአንድነታችን መገለጫ ነው ብለዋል። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪም ኢትዮጵያ ፈተናዎችን እያለፈች ወደ ብልጽግና የጀመረችውን ጉዞ ትቀጥላለች ሲሉ ህዳሴ ግድቡን ማሳያ አድርገው ተናግረዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም በእንኳን ደስ አላችሁ መልእክታቸው ይህ ትውልድ ታሪክን በደማቅ ቀለም ጽፏል፣ ከተባበርን እንችላለን ሲሉ ተናግረዋል። በኢትዮጵያውያን የተባበረ ክንድ እየተገነባ የሚገኘውና የአንድነት ተምሳሌት የሆነው የኢትዮጵያ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በመጠናቀቁ የመከላከያ ሚኒስትር ዶክተር አብርሃም በላይ መላው ኢትዮጵያውያንን እንኳን ደስ አላችሁ ብለዋል። የህዳሴ ግድብ ሶስተኛ ሙሌት በስኬት ተጠናቆ ከላይ ኦቨር ቶፕ ያደረገበት ቀን ነው። ትናንትና ደግሞ ሁለተኛውን የኃይል ማመንጫ ጀነሬተራችንን ወደ ኃይል የቀላቀልንበት ቀን ነውና ለመላው ኢትዮጵያውያን እና ኢትዮጵያ ወዳጆች እንኳን ደስ አላችሁ ለማለት ወዳለሁ። ይህ ፕሮጀክት ሁላችንም ስንመኘው ስናስበው ስንለፋለት የነበረ ፕሮጀክት ነው። ይህንን እውን እንዲሆን ጸጥታው እንዲጠበቅ እቃው ሳይቋረጥ ግብአት ወደ ሳይቱ እንዲደርስ ያገዛችሁ መስዋዕትነት የከፈላችሁ ጀግኖች የመከላከያ ሰራዊት አባላትና የጸጥታ ኃይላትም በዚህ አጋጣሚ እንኳን ደስ አላችሁ። ለዚህ ስላበቃችሁንም ያለን ክብርና ምስጋና ለማቅረብ እፈልጋለሁ። የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉም እንዲሁ አመቱ በርካታ ስኬቶች የተመዘገቡበት መሆኑን ጠቅሰው የኢትዮጵያውያን የአንድነት ማህተም የሆነውን የታላቁ ህዳሴ ግድብ ግንባታ እንዳይሳካ የተደረጉ ሴራዎች ከሽፈው ለዚህ ድል በመብቃታችን እንኳን ደስ ያላችሁ ብለዋል። አካባቢ በተለይም በቤኒሻንጉል ጉሙዝ በአማራ ክልል አካባቢ ከፍተኛ የሆነ የጸጥታ ችግር እንዲፈጠር በማድረግ ይህን ግድብ ለማስተጓጎል ያልተቆፈረ ጉድጓድ አልነበረም። እነዚህን ሁሉ በአካባቢ የሚገኘው ህዝባችን ከጸጥታ ኃይሎች ጋር በጋራ በመቆም የአካባቢ ሰላም በማረጋገጥ እነሆ ከውስጥም ከውጭም በአንድነት ቆሞ ኢትዮጵያን ለማፍረስና የኢትዮጵያን የጋራ ማህተብ የሆነውን የህዳሴ ግድባችንን ለማስተጓጎል ያደረጉት ሁሉ ከሽፎ በህዝቦቻችን ጥረትና አንድነት በአመራሩ ቆራጥ የህዝቦች መሪነት ሚና እነሆ በዛሬው ዕለት የሶስተኛው የህዳሴ ግድብ
ሙሌት ተጠናቆ በአናት ላይ ውሃው እንደምትመለከቱት ፈሷል። በጣም ከልብ ደስ ብሎኛል። መላ ኢትዮጵያ ህዝብ እንኳን ደስ ያላችሁ። የኢትዮጵያ ህዝብ ሲተባበር ማከናውን የሚያቀተው ምንም እንደሌለ ግድቡ ማሳያ ነው ያሉት ደግሞ የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ ናቸው። ከአድዋ ጊዜ ባልተናነሰ መንገድ ዓለም ከዳር እስከ ዳር ከጫፍ እስከ ጫፍ በኢትዮጵያ ላይ የተረባረበበት ጊዜ ነው የነበረው። ውስጣዊ ችግሮቻችንም ከባድ ነበሩ። እነዛን ሁሉ እንደያመጣጣቸው እየመከትን እንደገና ደግሞ የልማት ስራዎቻችን በተለይ ደግሞ የዚህ ሁሉ ጉዳዮች ማጠንጠኛ የሆነውን የህዳሴ ግድባችንን ማሳካታችን ማለት ያስቀመጥናቸውን ታርጌቶች በዚህ ዓመት እንደርስበታለን ያልነውን ባልነው ሰዓት ዝንፍ ሳንል ማሳካታችን ምን ያህል መተባበርና ፎከስድ መሆን ውጤታማ እንደሚያደርግ ያየንበት ነው እና የእኛ ትውልድ ደግሞ የዚህ አካል መሆኑ ትናንት ክቡር ጠቅላይ ሚኒስትራችን እንዳሉት የድልም ጊዜ ላይ ስላለን ለኢትዮጵያ ህዝብ ይሄ በጣም ትልቅ ትርጉም ያለው ከዚህ በላይ የማንደፍረው ነገር ሊኖር እንደማይችል ከሰማይ በታች የኢትዮጵያ ህዝብ ምንም ነገር ማድረግ እንደሚችል ያየንበት። ጆን መንገድ መርጠው ቃናን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ። ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ ለፈጣን የክፍያ አማራጭ የአገልግሎት ክፍያዎችን ለመፈጸም በተጨማሪም ከውጭ ሀገር የሚላክሎትን ገንዘብ ቀጥታ ወደ ሲቢኢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያግኙ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ኢቲቪ 57 ቀጥሏል። ታላቁ የኢትዮጵያ ህዳሴ ግድብ አሁን የደረሰበት ደረጃ ለዜጎች ተስፋን የሰነቀ ነው ሲሉ የጋምቤላና አሶሳ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ሶስተኛው ዙር የህዳሴ ግድቡ የውሃ ሙሌት በስኬት መጠናቀቁ እንዳስደሰታቸው ለኢቲቪ ተናግረዋል። አስተያየቶቹን እንከታተል። والله الحمد لله يعني نينا عرفنا الحاجات ده حاجه بين للشعب كثيره ህዳሴ ግድቡ ትልቅ ተስፋ የጣልንበት መመኪያችን ነው። ትናንት ሁለተኛ ዙር ኃይል በማመንጨቱ ተደስተን ዛሬ ደግሞ ሶስተኛ ዙር ሙሌቱን ስንሰማ እጅግ በጣም ደስ ብሎናል። ለዚህ ያደረሰን ፈጣሪ የተመሰገነ ይሁን። እኛ ከግድቡ የቅርብ ርቀት ላይ እንደመሆናችን ከዘጠኝ ኃይሉ ጎን በመሆን ያካባቢውን ሰላም በመጠበቅ ለግድቡ ደህንነት ዘብን ቆማለን። ይሄ ግድብ እስከመጨረሻ ተጠናቆ እንደ አንድ ኢትዮጵያዊ ዜጋ ማልፎ በተለይ እንደ ክልሉ ደግሞ ከፍተኛ የመስኖ ስራ ሰርቶ ዜጋው የሚቀየርበት በተለይ ሴቶች ደግሞ የአኗኗር ዘይቤያችን የሚቀየርበት ትልቅ እድል ነው ከዚህ የምናገኘው ብዬ ነው። ምናልባት ጠቅላይ ሚኒስትራችን ታሪክ መስራትና በታሪክ ውስጥ ማለፍ ልዩነት አለው ስሉ እንግዲህ እኛ ደግሞ የዚህ ትውልድ እንትን መሆናችን እኔ አንድ ደስታ ነው የሚሰማኝ። ስለዚህ ትልቅ ኃላፊነት ነው ያለብን። እስከ መጨረሻ ደግሞ ተጠናቆ ለውጤት እንድንበቃ ሰው እንግዲህ አላህ ያድርገን። ታናዎች ነበሩ እነዛ እንግዲህ ኢትዮጵያ ራስዋ ችላ በመውጣቷ እኔ ደስተኛ ነኝ። በዛ ኢትዮጵያውን በብዙ ነገር ያሸንፋል። በብዙ ፈተና ውስጥ ነው አሁን አልፎ እስከ ሶስተኛ ደረጃ ላይ ሊደርስ የቻለው። እንግዲህ አገራችን ተባብረን ከሰራን አማንችልም በዚህ ነገር የለም። ያለን ደስታ ግን መገለጽ በጣም ይከብደኛል። ከፍተኛ ደስታ ይሰማናል። ለዚህ አባይ መሙላት አባይ ደግሞ መልብቲ ሳይሆን አብት ጭምር ነው የሚያመጣልን። ከዚህ በኋላ አብት ያመጣልናል። በሁሉም አቅጣጫ ያሉ ችግሮችም ልንፈታ እንችላለን። ስለዚህ እኔ ለመንግስታችን ማስተላልፈው
በጣም በጣም ከፍተኛ የላቀ ምስጋና የነማ ማስተላልፎ ለመንግስት አጠቃላይ ተባበረ ክንድ ነው የሁሉ ልንደርስ ይቻላል ባይተባበር ኖሮ መስመር አናገኝም ነበር ስለተባበረ ነው ታግለው እስከዛሬ ድረስ ለሶስተኛ ደረጃ ላይ ሙለት ሊደርስ የኢቲቪ 57 ዜናዎቻችን ቀጥለዋል። ተመልካቾቻችን አርስቶቹን በድጋሚ እናስተዋውሳችኋለን። ታላቁ የህዳሴ ግድብ ለአፍሪካውያን የኢኮኖሚ ትስስር የሚፈጥር መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የህዳሴ ግድብ ሶስተኛው ዙር የውሃ ሙሌት በስኬት መጠናቀቁን አብስረዋል። ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መከናወንና ሁለተኛ ተርባይን ኃይል ማመንጨትን በማስመልከት የክልል ርዕሳነ መስተዳድሮች የእንኳን ደስ አላችሁ መልእክት አስተላለፉ። ታላቁ የኢትዮጵያ ህዳሴ ግድብ አሁን የደረሰበት ደረጃ ለዜጎች ተስፋን የሰነቀ ነው ሲሉ የተለያዩ አካባቢ ነዋሪዎች ተናገሩ። ታላቁ የህዳሴ ግድብን የተመለከቱ ዜናዎቻችን ይቀጥላሉ። ተመልካቾቻችን በዚያው በጉባኤ የሚገኘው ባልደረባችን አስማማው ነው ግድቡን የተመለከተ ተከታዩን መረጃ ያደርሰናል። አመሰግናለሁ። የኢትዮጵያውያን የመተባበር ሚስጥር ውጤት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ሶስተኛውን ዙር ሙሌቱን በስኬት አጠናቋል። በዚህም 22 ቢሊዮን ሜትር ኪዩብ ውሃን መያዙን ዛሬ በይፋ ተረጋግጧል። ይህ ደግሞ የሀገራችን ትልቁ ሀይቅ ከሆነው የጣና ሀይቅ 70% የሚያክሉን የታላቁ የኢትዮጵያ ህዳሴ ግድብ በ600 ሜትር ከፍታው ብቻ መያዙ ተረጋግጧል ማለት ነው። ዛሬም ትልቅ የድል በዓል ሆኖ ወይም የድል ቀን ሆኖ በዚህ በታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት ጉባ ተከብሯል። ጠቅላይ ሚኒስትር አብይ አህመድ ጨምሮ ፕሬዚዳንት ሳህለወርቅ ዘውዴ እንዲሁም ከፍተኛ ሌሎች የመንግስት ባለስልጣናትም በዚህ ስነ ስርዓት ላይ ታድመዋል። በዚህ ግድብ ስራ ውስጥ እየተሳተፉ ያሉ ሰራተኞች ጨምሮ በርካቶቹም በዚህ ታድመዋል። ኢትዮጵያውያን በአስቸጋሪ ሁኔታዎች ውስጥ አልፈው ማድረግ የፈለጉትን ነገር እያደረጉ መዝለቃቸውን ታላቁ የኢትዮጵያ ህዳሴ ግድብ አረጋግጧል። ትላንትና ሁለተኛው የኃይል ማመንጫ ተርባይን ወደ ስራ መግባቱ የሚታወስ ነው። ዛሬ ደግሞ ሶስተኛው ሙሌት ይፋ ሆኖ ተበስሯል ማለት ነው። ይህ የኢትዮጵያን አሸናፊነት የአሸናፊነት ድል ሚስጥሩንም የሚያሳይ ነው። ታላቁ የኢትዮጵያ ህዳሴ ግድብ ከዚህ በኋላ በሚቀጥሉት 2 ዓመታት ውስጥ መጠናቀቅ ይችላል። አጠቃላይ ግንባታውም ከ87% በላይ ተጠናቋል። እንዲሁም የሲቪል ግንባታው ወይም የሲቪል ስራው ብቻውን 95% ደርሷል። ከዛ ባለፈ የኤሌክትሮኒክ ስራዎችና እንዲሁም የሲቪል ወርክ ስራዎችም እየተቀላጠፉ ይገኛሉ። ሌሎች ቀሪ 11 ተርባይኖችም በቀጣይ 2 ዓመታት ውስጥ ተጠናቀው የግድቡ ግንባታ ይጠናቀቃል ተብሎ ይጠበቃል። ለዚህ ስራ ትልቁን አስተዋጽኦ የተወጡት እዚህ ከኋላ የምትመለከቷቸው ሰራተኞችና በግድቡ ውስጥ አስተዋጽኦቸውን እያደረጉ የሚገኙ አካላት በሙሉ ናቸው። እነሱ ይመሰገናሉ። እነሱ ለዚህ የታላቁ የኢትዮጵያ ህዳሴ ግድብ ስኬት የጀርባ አጥንቱ ነው። በዚህ አስቸጋሪ የአየር ሁኔታ ውስጥ ሳይሸነፉ ጠዋትና ማታ እየሰሩ የአገራቸውን ትልቁን ግድብ እየገነቡ ይገኛሉ። ለቀጣዩም ትውልድ ሀውልታቸውን እያስቀመጡ ይገኛሉ። ለዚህ እነዚህ ሰራተኞች ክፍያን ብቻ አይደለም ወይም ገንዘብን ብሎ አይደለም ለሀገራቸው ሀውልት ማስቀመጥ ታሳቢ አድርገው ቀንና ማታ እየለፉ ይገኛሉ። ስለዚህም ሶስተኛው ሙሌት የመላው ኢትዮጵያውያን በተለይም በግድብ ውስጥ የሚገኙ የእነዚህ ሰራተኞች ውጤት ጭምር ነው። እንደምትመለከቷቸው ደስታቸውን በሚገርም ሁኔታ እየገለጹ ይገኛሉ። እነሱ ሀሳባቸውን የሚያጋሩ ነው። ምን ተሰማችሁ? እስኪ ስሜታችሁን አንድ ላይ ይህን ይመስላል ግድቡ አካባቢ ያለው ስሜት። ሰራተኞቹ ደስታቸውን በዚህ መልኩ ገልጸዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም
ባለፉት አመታት የኢትዮጵያን ታላላቅ ሁነቶች ለእናንተ ሲያደርስ የነበረው የታላቁ የኢትዮጵያ ህዳሴ ግድብን የዚህ ግንባታን የሚመለከተውን ከመጀመሪያው እስካሁን በስኬቱና በተግዳሮቱ በፈተናዎች ውስጥ እናንተ እያስመለከተ የኢትዮጵያ ቴሌቪዥንም ከእናንተ ጋር ቆይቷል። የእናንተ የኢትዮጵያን መልክ ሲያሳይ ቆይቷል። አሁንም በአዲስ መልክና በአዲስ አቀራረብ እንዲሁ የኢትዮጵያን አጠቃላይ ሁኔታ የእንደዚህ አይነት ግዙፍ ፕሮጀክቶችን ታላላቅ ፕሮጀክቶችና ሌሎች የኢትዮጵያን ትልልቅ ፖለቲካዊና ኢኮኖሚያዊ ሁኔታዎችን ወደ እናንተ ማቅረቡን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቀጥሏል። ይህ የምንመለከተው የታላቁ የኢትዮጵያ ህዳሴ ግድብ ስኬትም ቀጥሏል። ለኢቲቪ ዜና አስማማየ ነው። የታላቁ የኢትዮጵያ ህዳሴ ግድብ ከሚገነባበት ጉባ እናመሰግናለን። በዚያው በጉባ የግድቡን የግንባታ ስራ እየተከታተለ የሚገኘው ሌላኛው ባልደረባችን ተመስገን ሽፈራው ደግሞ ሶስተኛውን ዙር የውሃ ሙሌት በተመለከተ ተከታዩን መረጃ ልኮልናል። አመሰግናለሁ። ከታላቁ ኢትዮጵያ ህዳሴ ግድብ ከጉባ ሰማይ ስር ሌላ የድል፣ ሌላ የስኬት፣ ሌላ የብስራት ዜና። ታላቁ ኢትዮጵያ ህዳሴ ግድብ በጉጉት ሲጠበቅ የነበረውን ሶስተኛ ዙር የውሃ ሙሌት በስኬት አጠናቋል። ይህ ማለት ግድቡ አጠቃላይ የያዘው የውሃ መጠን ከ22.6 ቢሊዮን ኪዩቢክ ሜትር በላይ ሆኗል ማለት ነው። አጠቃላይ የውሃ ሽፋኑም ከ774 ስኩዌር ኪሎ ሜትር በላይ የሚሸፍን ሆኗል ማለት ነው። ይህንን ሶስተኛውን ዙር የግድብ ሙሌት ኢትዮጵያውያን ሁሉ በጉጉት ሲጠብቁት ነበር። እንግዲህ ዘንድሮ በታላቁ የኢትዮጵያ ህዳሴ ግድብ ሲጠበቁ የነበሩ ዋና ዋና ሁለት ክንዋኔዎች ነበሩ። የመጀመሪያው በትላንትና ሁለት በጠቅላይ ሚኒስትር አብይ አህመድ የተበሰረው ሁለተኛው ዩኒት የኃይል ማመንጫ ወደ ስራ መግባቱ ሲሆን በዛሬው ዕለት ደግሞ የህዳሴው ግድብ የውሃ ሙሌት በስኬት ተጠናቋል። እዚህ ያለው ሰራተኛ፣ እዚህ ያለው ድባብም አጠቃላይ በደስታ ሲፍለቀለቅ፣ በደስታ ሲስቅ ኢቲቪ ተመልክቷል። እኛ ከዚህ በዛሬ በግድቡ የውሃ ሙሌት መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ፣ ፕሬዚደንት ሳህለወርቅ ዘውዴና ከፍተኛ የመንግስት አመራሮችም እዚህ የተገኘው ድል፣ እዚህ የተገኘው ስኬት ኢትዮጵያ በአጠቃላይ በችግሮች የማትፈተን ከችግሮች በላይ የሆነች ሀገር እንደሆነች ማሳያ ነው ሲሉ አንስተዋል። በአጠቃላይ ይህንን የግድብ ስኬት እውን ለማድረግ ከነበሩ ውጫዊም ውስጣዊም ጫናዎች በላይ የሆነ ስራ በመሰራቱ ለዚህ ስኬት በቅተናል ሲሉም ሀሳባቸውን ገልጿል ማለት ነው። በአጠቃላይ ይህ ግድብ ኢትዮጵያውያን ከእለት ቁርሳቸው ቀንሰው የሚሰሩት፣ እናቶች መቀነታቸውን ፈተው፣ አባቶች ከልጆቻቸው ዳቦ ላይ ቀንሰው የሚሰሩት የራሴ ብለው የሚጠሩት ፕሮጀክት ነውና አጠቃላይ የኢትዮጵያውያን ደስታ ነው ብለን ማንሳት እንችላለን ማለት ነው። አመሰግናለሁ። ታላቁ የህዳሴ ግድብ ሶስተኛ ሙሌት በስኬት መጠናቀቁን የህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። የግድቡ ግንባታ በቀጣይ 2 ዓመታት ውስጥ እንደሚጠናቀቅም ኢንጂነር ክፍሌ ተናግረዋል። አቤል ሙልጌታን ያሰናዳው። የኢትዮጵያውያን የአንድነት መለያና የጋራ ትልም የሆነው ታላቁ የህዳሴ ግድብ ብዙ ችግሮችን አልፎ ለሚሊዮኖች ብርሃን ሊሆን ጉዞውን አጠናክሮ ቀጥሏል። ዛሬ ላይ ዋና ግድቡ 95% ተጠናቆ በሁለት ጄኔሬተሮችም ኃይል እያመነጨም ይገኛል። የለውጥ አመራሩ ወደ ስልጣን ከመጣ በኋላ ፕሮጀክቱ ላይ ያሉ ችግሮችን በመለየት ወደ ስራ በመገባቱ ትልቅ መነቃቃት ፈጥሮ ይገኛል ሲሉም የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። መጀመሪያ ላይ 15 ሜትር ላይ ነበረ ከፍታው ከወለል ወይንም 515 ከባህር ጠለል በላይ ነበር። አሁን 100 ሜትር ላይ ደርሷል። ይሄ 100 ሜትር ላይ መድረስ ብቻ ሳይሆን ግድቡም ራሱ ቀኝና ግራው እስከ 6 ትንሹ 611 ደርሷል። አሁን ዛሬ ላይ ዋናው ግድብ ወደ 95% የተከናወነ ነው። በወቅቱ የነበረው ጥራትም ስላልነበረው አንስተናቸዋል። በብዛት እንደገና በአዲስ ተክተን ነው የተሰራ። በዛ ሁኔታ ቢቀጥል ኖሮ ፕሮጀክቱ ምን ይሆናል፣ ምን እጣ ይደርስበታል የሚል ማሰብም አይቻልም። ስለዚህ ለውጡ ለፕሮጀክቱን ለማዳንም የመጣ ነው ብዬ ነው በግሌ ማስበው። የኢትዮጵያውያን የእድገት ተስፋ የሆነው ታላቁ የህዳሴ ግድብ ሶስተኛ ሙሌቱን በስኬት ተጠናቋል። ግድቡም በቀጣይ 2 ዓመታት ውስጥ እንደሚጠናቀቅም ኢንጂነር ክፍሌ ወሮ ተናግረዋል። በዚህ ዓመት ከታቀደው እቅድ ተይዞ የነበረው በስኬት የተጠናቀቀበት ሁለት ጄኔሬተሮችና ሶስተኛ ሙሊትም የተሳካበት ነው። የዛሬ 2 ዓመት ግድቡ ይጠናቀቃል። ግድቡ ሙሉ በሙሉ የዛሬ 2 ዓመት ተጠናቆ
600 ይቺ ማከለኛው 640 ዳርና ዳሩ 645 ይደርሳል። ከዛ በፊትም አጠናቀቅ ይቻላል። ይሄ የምታዩት አሁን ውሃ የሚፈስበት ማከለኛው ክፍል ሁሉ ጊዜ የሚሰራው ሚያዚያ ግንቦት ሰኔ ላይ ነው። ትንሽ ጊዜያት ነው። ምክንያቱም የሚመጣው ከፍተኛ ውሃ በራሱ ላይ ይፈሳል። ውሃው ከደረቀ በኋላ ነው ግንባታውን የምንቀጥሎ። በዛ ምክንያት ቀጣይ ሁለት ክረምት አስፈልጎናል ለመጨረስ ይሄን ግድብ። የግድቡ ግንባታ ከለውጡ በፊት በርካታ ችግሮችና ሻጥሮችም ተሰርተውበታል። ያልተሰሩ ስራዎችም እንደተሰሩ ተደርጎ ህዝብ የማደናገር ስራም ተከናውኖበታል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ግን ግድቡ አሁን ለደረሰበት የስኬት ደረጃ አስፈላጊውን ትኩረት በመስጠት ክትትል ማድረጋቸው እንደሆነም ተመላክቷል። ቢያንስ በሳምንት አንድ ጊዜ የፕሮጀክቱን ሂደት ሳይከታተሉ ቀርተው አያውቁም። ከላይም ሪፖርት ይቀርብላቸዋል በየሳምንቱ ከቦርድም። በራሳቸውም ቀጥታ ደውለውም ሁኔታውን ይከታተላሉ፣ አስፈላጊ ገዛም ያደርጋሉ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከሀገር ውስጥ እስከ ዓለም አቀፍ ማህበረሰብ ድረስ ከፍተኛ ጫናዎችም ተደርገውበታል። ነገር ግን ሁሉንም ተግዳሮቶች ተቋቁሞ አሁንም ከስኬቱ ጫፍ ሊደርስ ጉዞውን ቀጥሏል። ሲሚንቶ እንኳን አጓጉዘን እዚህ ለማለት እኮ በጦር ታጅበው ነው የሚመጣው። እዚህ ያሉትን ኮንትራክተሮች በሙሉ እንኳን እስከ ማስፈራራት የሚደረስበት ፕሮጀክት ነው እና እኔ በዓለም ላይ ከተሰሩት ፕሮጀክቶች እንደዚህ ፕሮጀክት ተግዳሮቶች የበዛበት ሆኖም ግን ደግሞ ያን ሁሉ ተግዳሮቶች አልፎ በስኬት እየሄደ ያለ ፕሮጀክት በዓለም ላይ እንደ አንድ ቁጥር የሚጻፍና ብዙ መጽሐፍቶች በዚህ ፕሮጀክት ላይ ልጻፍ የሚችል ነው። ታላቁ የህዳሴ ግድብ ከፍተኛ የህዝብ ድጋፍ ያለው ትልቅ ፕሮጀክት ለመሆኑ ያለፉት ዓመታት የህዝባዊ ማዕበል እንቅስቃሴዎች ሕያው ምስክሮችም ናቸው። ይህ ግድብ የህዝብ ፕሮጀክት ነው። የመንግስት የህዝብ ፕሮጀክት ነው። እያንዳንዱ ዜጋ ባለድርሻ አካል የሆነበት ፕሮጀክት ነው። ከምን ጊዜም ብዙ ፕሮጀክተሮች ላይ ሰርቻለሁ፣ ግን እንደዚህ የህዝብ ተሳትፎ ያለበት የኔ ነው የሚል እያንዳንዱ ህዝብ ይሄ ፕሮጀክት የኔ ነው የሚል የታየበት ነው። ታላቁ የህዳሴ ግድብን አሁንም ለማጠናቀቅ መላ ኢትዮጵያውያን የተለመደ ድጋፋቸውን አጠናክረው መቀጠልም ይኖርባቸዋል። የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተጣለበት እስከ ኃይል ማመንጨት ድረስ የተለያዩ ውጣ ውረዶችን አልፏል። የገጠሙትን ችግሮች በዲፕሎማሲ በድርድርና በውይይት በመፍታት አሁን ከተገኘው ስኬት ላይ ደርሰናል። ሪፖርተራችን ተመስገን ሽፈራው የህዳሴ ግድቡን አጠቃላይ ሂደት እንደሚከተለው ያስቃኘናል። የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደትና ዲፕሎማሲያዊ ትግሉ በታዳሽ ኃይል በተለይም በሃይድሮኤሌክትሪክ እስከ 45000 ሜጋዋት ድረስ ኃይል የማምረት የተፈጥሮ ጸጋ ያላት ኢትዮጵያ 56% የሚሆነው ህዝቧ የኤሌክትሪክ ኃይል አያገኝም። ይህንን እውነት ለመቀየር የኃይል እጥረት ካለባቸው የዓለማችን 3 ሀገራት ተርታ አንዷ የሆነችው ኢትዮጵያ 2003 ዓመተ ምህረት ላይ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ይፋ አደረገች። ፕሮጀክቱ ኢትዮጵያ ያላትን የኃይል አቅርቦት 150% የሚያሳድግ የዘመናት የጨለማ ታሪኳን የሚቀይር በመሆኑ ትልቅ ትኩረት የተሰጠው ነበር። የግድቡ አጠቃላይ ሂደት ግን የተወሳሰቡ ችግሮች የተጋረጡበት በአያሌ ፈተናዎች የታጀበ ነበር። የግድቡ ስራ ሲጀመር ለታችኞቹ ተፋሰስ ሀገራት በተለይም ለግብጽና ለሱዳን ኢትዮጵያ የምትገነባው ፕሮጀክት በጨለማ ውስጥ ያሉ ኢትዮጵያውያንን ብርሃን ለማሳየትና ለኢትዮጵያውያን ሁለንተናዊ እድገት የምትሰራው ፕሮጀክት እንደሆነ የውሃውን መጠንም ሆነ ፍሰቱን የመቀነስም የማስተጓጎልም ፍላጎት እንደሌላት አስታወቀች። ከዚህ በኋላ የሶስቱ ሀገራት ማለትም የኢትዮጵያ፣ የሱዳንና የግብጽ ባለሙያዎች የግድቡን አጠቃላይ ሁኔታና የግድቡ መሰራት በታችኞቹ ተፋሰስ ሀገራት ላይ ሊፈጥር የሚችለውን ችግር ለመፈተሽ የሚችል የቴክኒክ ኮሚቴ አዋቀሩ። ከጅምሩ ኢትዮጵያ በአባይ ላይ ያዘችውን ፕሮጀክት የማስደግፈው ግብጽ ግን የግድቡን ስራ የማስተጓጎል እቅድና ፍላጎት አንድ ብሎ ጀመረ። የሶስቱ ሀገራት የቴክኒክ ኮሚቴ ውጤት ላይ ሳይደርስ ተጨማሪ የአራት ሀገራት ባለሙያዎች ስራው ላይ እንዲጨመሩ ግብጽ ጥያቄ አቀርባ ዓለም አቀፍ የባለሙያዎች ቡድን ግድቡን የተመለከተ ጥናት እንዲሰራ ሆነ። 2004 ስራ የጀመረው የባለሙያዎች ቡድን 2005 ሰኔ ላይ ሪፖርቱን አጠናቅቆ አቀረበ። የአባይን ጉዳይ የፖለቲካ መጫወቻ ካርታ የምታደርገው ግብጽ ግን ሪፖርቱን አልቀበለውም አለች። ኢትዮጵያ
አባይ ላይ የምትሰራው ግድብ የግብጽንም ሆነ የሱዳንን የውሃ መጠን የማይቀንስ እንደውም በክረምትና በበጋ የሚለያየውን የውሃ መጠን የተስተካከለ የሚያደርግ ሀገራቱን ከጎርፍና ከደለል የሚጠብቅ እንደሆነ ሞቶቷን አላቆመችም ነበር። በአንጻሩ ግብጽ የግድቡን ጉዳይ ወደ ዓለም አቀፍ ፍርድ ቤት ለመውሰድ ስትንቀሳቀስ ቆየች። 2006 መስከረም ላይ የተባበሩት መንግስታት ድርጅት በኒውዮርክ ሲያካሄድ ከነበረው ጉባኤ ጎን ለጎን ኢትዮጵያና ግብጽ ባደረጉት የሁለትዮሽ ውይይት የዳሴው ግድብ ድርድር እንደገና እንዲቀጥል ተስማሙ። ከዚህ በኋላ በካይሮ፣ ካርቱምና አዲስ አበባ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች እንዲሁም በየጊዜው የሚሰየሙ የቴክኒክ ባለሙያዎች ተደጋጋሚ ውይይቶችን አድርገዋል። ነገር ግን በግብጽ ተለዋዋጭ ፍላጎት ምክንያት ውይይቶቹ ፍሬ አልባ ሆነው ቀርተዋል። በዚህ መካከል ግን ኢትዮጵያ እውነቷን ለመግለጽ የምታደርገው ጥረት አላቆመችም። የዳሴው ግድብ መሰራት በታችኛው ተፋሰስ ሀገራት ላይ የሚፈጥረው አንዳችም ችግር እንደሌለ ይልቁንም ሀገራቱን የሚጠቅምና አዲስ የጥምረት አካል ሊሆን እንደሚችል መናገሯን አላቆመችም ነበር። የታችኛው ተፋሰስ ሀገራት በተለይም ግብጽ ግን የኢትዮጵያን እውነት ወደ ጎን ትታ የግድቡን ሂደት ለማደናቀፍ የምትችለውን ሁሉ ጫና ለማድረግ ስትጣጣር ነበር። ኢትዮጵያ በአንድ በኩል የግብጽን ሴራ የሚያከሽፍ ዲፕሎማሲያዊ ጥረቶችን በሌላ በኩል ደግሞ የግድቡን ስራ ስታከናውን ቆየች። ከጊዜያት በኋላ 2008 ላይ የሶስቱ ሀገራት መሪዎች በግድቡ ላይ ሊጠቀስ የሚችለውን ስምምነት አደረጉ። የስምምነቱ ጭብጥም የፍትሃዊ አጠቃቀም የባለሙያዎች ቡድን ሪፖርት የሚያቀርብ የአማካሪዎች ቡድንን መቅጠር የሚያካትት ነበር። ለባለሙያዎች ቡድን ሪፖርት እንዲያቀርብ በተቀጠረው የአማካሪዎች ቡድን ገለልተኛነት ላይ ግን ጥያቄ በመነሳቱ ይህኛውም ጥረት ሳይሳካ ቀረ። በእነዚህ ሂደቶች መካከል ኢትዮጵያ የፖለቲካ ለውጥ አካሄደች። የዳሴው ግድብ ላይ ያሉ ችግሮችን ለማረምና ሂደቶችን ለማስተካከል እድል አገኘች። ከዚህ በኋላ የተቋረጠው የሶስትዮሽ ድርድር እንዲሁም የውሃና የውጭ ጉዳይ ሚኒስትሮቹ የጋራ ምክክር እንዲቀጥል ኢትዮጵያ ጥረት ማድረጓን ቀጠለች። ግብጽ የዓለም ባንክን ጨምሮ ሌሎች አካላት በአደራዳሪነት እንዲሰየሙ ጥያቄ አቀረበች። ኢትዮጵያ በበኩሏ ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል አቋም የግብጽን ጥያቄ ውድቅ አደረገችው። ኢትዮጵያ በአባይ ላይ የያዘችው እቅድ ኢትዮጵያን የማልማት 56 በመቶ የሚሆነውን ኢትዮጵያዊ ብርሃን የመስጠት እቅድ ብቻ እንደሆነ ስትገልጽ ቆየች። በዚህ መካከል በፖለቲካ ለውጥ አዲስ መሪ ሆነው ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ የመጀመሪያ ግብጽ ጉብኝታቸው ኢትዮጵያ የምትገነባው የአባይ ግድብ ግብጽ ላይ አንዳችም ችግር የማይፈጥር እንደሆነ በካይሮ ማረጋገጫ ሰጡ። ግብጽ ግን የአባይ ጉዳይ የፖለቲካ ስበት ማዕከሏ ነውና የግድቡን የውሃ አሞላል ስምምነት አልፈርምም አለች። 2012 ላይ በአሜሪካ ለመጀመሪያው ጊዜ በህዳሴው ግድብ ላይ መግለጫ ወጣች። የአሜሪካን ድምፅ የሰማችው ግብጽ አሜሪካ ታደራድረን የሚል ጥያቄ አነሳች። የግብጽ ጥያቄ ግን በኢትዮጵያ ለጊዜው ተቀባይነት አልነበረው። ከወራት በኋላ በአሜሪካና በዓለም ባንክ ታዛቢነት የግድቡ ድርድር በዋሽንግተን ዲሲ ተካሄደ። አንዴ ሞቅ አንዴ ደግሞ ቀዝቀዝ ከሚለው የድርድር ሂደት የግብጽ ፍላጎት የህዳሴውን ግድብ የውሃ ሙሌት ማስተጓጎልና ማደናቀፍ ነበር። በአንድ በኩል የዲፕሎማሲ ትግል ነው፣ በሌላ በኩል ደግሞ የግድቡን ግንባታ ሂደት እያስተካከለች የቆየችው ኢትዮጵያ 2012 ሐምሌ ላይ ከክረምቱ መጠናቀቅ ቀድማ የግድቡን የውሃ ሙሌት አጠናቀቀች። ኢትዮጵያ በቆራጥነት የሞላችው የመጀመሪያ ዙር የውሃ ሙሌትም ከግድቡ መሰረት መጣል ጀምሮ ስትናገርና ቃል ስትገባ የቆየችውን የግድቡ መሰራት በታችኞቹ ተፋሰስ ሀገራት ላይ የሚፈጥረው ምንም አይነት ችግር የለም የሚለውን ቃሏን በተግባር የገለጠ ሆነ። ኢትዮጵያ መፈርጠምና የግድቡን የውሃ ሙሌት እውን ማድረግ ያልተዋጠላት ግብጽ የግድቡን ጉዳይ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ ብትወስደው እውነታን ይዛ ስራዋን የምትሰራውን ኢትዮጵያ ግን ማስቆም አልቻለችም። 2013 ሐምሌ ላይ ኢትዮጵያ በተመሳሳይ መንገድ ስራዋን ከዲፕሎማሲያዊ ትግሉ ጋር እኩል እያስኬደች ሁለተኛውን ዙር የውሃ ሙሌት አጠናቀቀች። 2014 መጀመሪያ ላይም የታላቁ የህዳሴ ግድብ በሁለት ተርባይኖች ኃይል ማመንጨት ጀመረ። ይህም ኢትዮጵያ በአባይ ላይ የያዘችው እቅድ የማይቀለበስ እንደሆነ ለተቀረው ዓለም ገለጠ። ከግድቡ ግንባታ አንስቶ ኢትዮጵያ ስትናገርና ቃል ስትገባ እንደነበረው ሁሉ የግድቡ የውሃ ሙሌትም ሆነ የኃይል ማመንጨት ስራው በታችኞቹ ተፋሰስ ሀገራት ምንም አይነት ጫናና ችግር የማይፈጥር እንደሆነ ቃሏን በተግባር አሳየች።
ኢቲቪ 57 ቀጥሏል። ታላቁ የኢትዮጵያ ህዳሴ ግድብ የግንባታው ምዕራፍ የሆነውን ሶስተኛውን ዙር የውሃ ሙሌት አስተናግዷል። በቀጣይ 2 አመታት ሙሉ በሙሉ እንደሚጠናቀቅ የሚጠበቀው ግድቡ የሲቪል ግንባታ ስራው 95% ደርሷል። ሮዛ መኮንን የግድቡን የግንባታ ምዕራፍ የሚያሳዩ አሁናዊ ምስሎች የተካተቱበት አሃዛዊ መረጃዎችን ታቀርብልናለች። ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 11 አመታት ግንባታው የተከናወነለት ይገኛል። ባለፉት 3 አመታት ደግሞ በተለይ ትኩረት ተሰጥቶ ከለውጥ ጋር ተያይዞ በርካታ ስራዎች እየተሰሩ ስለሆነ እንቅስቃሴዎቹ በተፋጠነ ሁኔታ እየተከወኑ ነው። ይህን ተከትሎም እንግዲህ ሶስተኛ ዙር ተፈጥሯዊ የሆነውን የውሃ ሙሌቱን አስተናግዷል። ባለፉት 2 አመታት 2 ያህል የውሃ ሙሌት ዙሮችን አከናውኗል። ባለፉት 3 አመታት የተከወኑ ጉዳዮችን ስንመለከት ከፍታው ከመሬት 15 ሜትር የነበረው ወደ 85 ሜትር ያህል ግንባታ ተከናውኖ ወደ 100 ሜትር አድጓል። ከባህር ጠለልም ከ5 15 ሜትር የነበረው ወደ 600 ሜትር ከፍ ማለት ችሏል። ከዛ ባሻገር በኤሌክትሪክ በማመንጨት ሂደት ሁለቱም ዩኒቶቹ ኤሌክትሪክ ኃይል እያመነጩ ነው የሚገኙት። 540 ሜጋዋት ያህል ማመንጨት ችሏል። በሙሉ አቅማቸው ሲሰሩ ወደ 750 ሜጋዋት የማመንጨት አቅም ይኖራቸዋል። ከዛ ባሻገር የውሃ አቀባባይ ብረታ ብረቶች ስራ ትልቁ ተደርጎ በግንባታ ምዕራፍ የሚቆጠር ስራ ነው። 8 ሜትር ስፋት ያላቸው ውሃ አቀባባይ ብረታ ብረቶች እየተገነቡ ነው የሚገኘው። ባለፉት አመታትም ሲገነቡ ቆይተዋል። ግድቡ እንደሚታወቀው 13 ዩኒቶች አሉት። ከዛ ውስጥ 2 ስራ ጀምሯል። 11 ዩኒቶች ደግሞ ቀን ከሌሊት በግንባታ ላይ እየተከወኑ ነው የሚገኙት። በቅርቡ እነዚህ ዩኒቶች ኃይል እንደሚያመነጩ ይታሰባል። ከዛ ባሻገር የቀኝና የግራው ክፍልን ስንመለከት የ 611 ሜትር ከግራና ቀኝ ያለው ዳርና ዳሩ ያለው ክፍል ከፍታ ሲኖረው የመሃሉ ደግሞ 600 ሜትር ያህል ከፍታ ያለው ነው ማለት ነው። የግድቡ ሲቪል ስራ 95% ነው የተጠናቀቀው። በቀጣይ 2 አመታትም እንደሚጠናቀቅ ተስፋ ይደረጋል። ከዛው ጋር ተያይዞ እንግዲህ የመንግስትም ከፍተኛ ድጋፍ አለው። በመንግስት በኩል ከመብራት ኃይል ቢጀምር በየጊዜው በየቀኑ ክትትል ያደርጋሉ። መብራት ኃይል ዋና ስራ አስኪያጅ ጀምሮ ቦርድ በየሳምንቱ ይሄን ፕሮጀክት ይገመግማል። ከዛ በላይ እንደሚታወቀው እንግዲህ በፕሮጀክቱ ጠቅላይ ሚኒስትር አብይ በየጊዜው ፕሮጀክቱን ይከታተላሉ። ያለ ችግርም ካለ አስረድተን ያው አስፈላጊ እርምጃ ይወሰዳል። በሰላሙ ጊዜ ብቻ አይደለም፣ ጦር ሜዳ በነበሩ ጊዜ እንኳን የፕሮጀክቱን ሂደት በከፍተኛ ደረጃ ሲከታተሉ የነበረ ነው። ግድቡ በቀጣይ ሲጠናቀቅ ተጠባቂ የሆኑ ምዕራፎችን ያስተናግዳል። በአጠቃላይ የሚደርስበትን ደረጃ ደግሞ ስንመለከት ማለት ነው፣ በዳርና ዳር ያሉ እንዲሁም በመካከለኛው ክፍል ስንመለከት ከፍታው መካከለኛው ክፍል 641 ሜትር ላይ ይሆናል። ዳርና ዳር ያለው ክፍል ደግሞ 645 ሜትር ከፍታ ይኖራቸዋል ማለት ነው። ከዛ ባሻገር በኤሌክትሪክ ኃይል አቅምም እንደዚሁ 5150 ሜጋዋት እንዲሁም ደግሞ በአመት ሲታይ ወደ 15200 ጊጋዋት ማመንጨት ይችላል። እንግዲህ 240 ኪሎ ሜትር ውሃ ወደ ኋላ ይተኛል። ደሴቶች ይኖሩታል፣ የአሳ ሀብት ይኖረዋል፣ ከፍተኛ ቱሪዝምንም ይስባል። ከዚህ ጋር ተያይዞ ታዲያ በግንባታ ምዕራፉ የህብረተሰቡ ስሜት ከፍተኛ ነው። ተማሪዎች ቁርሳቸውን ትተው ለዚህ ፕሮጀክት ሲያዋጡ የነበረው ተራ ዜጋ፣ እንጨት ለቃሚዎች ሁሉ ለፕሮጀክቱ ከመቀነታቸው ያላቸውን አስረው ፈተው ሲሰጡ የነበረበት ደረጃ ላይ ነበርኩኝ። የፕሮጀክቱ እንዲሰራራ በመደረግ የአመራር ለውጥ ከፍተኛ መንግስት ትኩረት ተሰጥቶ በመሰራቱ ህዝቡ እንደገና ወደ ነበረበት ተስፋ ተመልሷል እና ፕሮጀክቱን በሚጎበኙበት ጊዜ እንደዚሁም በመልእክትም በምንም በምናይበት ጊዜ ህዝቡ አሁን ተስፋው አብበዋል። እንደገና ይሄን ሁለቱን ጄኔሬተሮች ለዚህ ደረጃ ስናደርስ እንደገና ደግሞ ሶስተኛ ሙሊት ተሞልቶ በሚታይበት ጊዜ ያ ተስፋ የያዘው እውነት ነው ብሎ ብርሃኑንም እያየ ነው። የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ አሁንም ቀንና ሌሊት በትጋት እየተከወነ ነው የሚገኘው። ኢትዮጵያ ባለፉት 11 አመታት በህዳሴው ግድብ ምክንያት የደረሰባትን ዲፕሎማሲያዊ ጫና በብልሃትና በአንድነት መመከቷን የውሃ ሀብት አስተዳደር አማካሪው አቶ ፈቃ አህመድ ተናገሩ። የግድቡ ግንባታ ሲቀጥል ጫናውም እየበረታ መሄዱን የሚያነሱት አቶ ፈቅ ኢትዮጵያ ትኩረቷን ግድቡን በፍጥነትና በጥራት ማጠናቀቅ ላይ ማድረጓንም ይናገራሉ። ፋሲካው ታደሰ። 92% የውሃ ሀብቷ ወሰን እየተሻገረ እንጥፍጣፊ ውሃን ከጎረቤቶቿ የማታገኘው ኢትዮጵያ ስለ ጋራ ተጠቃሚነት ከማንም ቀድማ ወትዋሽ ናት። የታላቁ ህዳሴ ግድብን ጉባ ላይ መገንባት ስትጀምረም ይህን የዘመናት የትብብር ቀናይነቷን አሳይታለች። ዛሬ ዕለት ለማስተላለፍ የምንፈልገው ሁለተኛው መልእክት
በወንዞቻችን ለመጠቀምና ድህነትን ለማስወገድ የምናደርገው ጥረት ሁሉ ራሳችንን ጎረቤቶቻችንም ጭምር ለመጥቀም እንጂ ማንንም ለመጉዳት አለመሆኑን ነው። ኢትዮጵያ ህዳሴዋን ወለ ማድረግ ግድ መገንባት ስትጀምር ለጋራ ተጠቃሚነት ጆሮ ዳባ ልብስ ላይ ቆየችው ግብጽ አራስ ነብር ሆና በቃለች። መጀመሪያ መረጃ ሰጡኝ፣ በኋላም በገለልተኛ ቡድን ካልተጠና ከዚያም በሶስተኛ ወገን ንደራደር ያለች ካንጋሯዊ አቋማን ተያዘችው። ኢትዮጵያ ግን የማይናወጥ አቋማን በመሐላ ጭምር ገልጻ ግንባታዋን ቀጠለች እንጂ ለንካስላንትያው ቦታ አልሰጠችም። የዓለም አቀፍ የባለሙያዎች ቡድንም ሆነ የሶስቱ ሀገራት የቴክኒክ ቡድን ያቀረቡት ሪፖርት ለካይሮ ሹማምንት የሚዋጡ አልነበሩም። በመሪዎች ደረጃ የተደረጉ ውይይቶችም አጥጋቢ አልሆኑላቸውም። እናም በገለልተኛ ሽፋን ሸሪኮቿን እንዲያደራድሩ አጀች አሜሪካና የዓለም ባንክን። ኢትዮጵያ ግን ዋሽንግተንም ሆነች የዓለም ባንክ ከታዛቢነት ያለፈ ሚና አይኖራቸውም በሚል ለፊርማ ያቀረቡትን ሰነድ አልፈርምም ብላ ውድቅ አደረገችው። የወቅቱ የአሜሪካ ፕሬዚደንት ዶናልድ ትራምፕም ግብጽ ግድቡን ታጋ ያዩአልት እስከ ማለት ደረሱም። It's a very dangerous situation because Egypt is not going to be able to live that way and they'll end up blowing up the dam and I said it and I say it loud and clear they'll blow up that dam. ትራምፕ ባዱ ፉከራ የትም እንደማያደርስ ይረዱም የተለመደ ያዞ ለቅሷቸውን ቀጠሉ። የህዳሴውን ግድብ ጉዳይ የጸጥታው ምክር ቤት አጀንዳ አድርጎ ሊይዘው ይገባል የሚል የውሃ ጉዳይን ተመልክቶ የማያውቀው የጸጥታው ምክር ቤት ይገላግለን ጥያቄያቸው ግን እንዳሻቸው አልሆነላቸውም። ኢትዮጵያ ልጆች እውነትን ይዘው አሸናፊ ሆኑ። ድል ጨብጠውም ግን ስለ ትብብር እንጂ ሌላውን ስለመጉዳት አይናገሩም። So it doesn't harm anybody, believe me. It's also the right of Ethiopia. ኢትዮጵያ ስለ ጋራ አድገት ስትሰራ ግብጽ ግን ዜጎቿን በስጋት መወጠር ላይ ተጠምዳለች። መሪዎቿም ማስፈራሪያና እያንዳንዱ ነገር ከግድቡ ጋር የማገናኘት አባዜያቸው በዘመናት ቅብብሎሽ የሚለወጥ አይመስልም። የግብጽ አንቲክ የቅርሳ ቅርስ ሚኒስቴር የሚባል አለ። የአንቲክ ሚኒስቴር የቫለንታይን ቀን ሲከበር ባደረጉት ንግግር የህዳሴ ግድብ ቫለንታይን ቀን ላይ ትልቅ ተጽዕኖ አለው አሉ። እና ምንድነው ሲባል የቫለንታይን ቀን የሚከበርባቸው ቦታዎች አሉ። ከነኚህ ቦታዎች ውስጥ አንዱ የግብጽ ፒራሚድ ነው። ግድቡ ለምሳሌ ውሃ በኃይል ብለክ መሬት ስለመነቀነቅ ፒራሚዱ ሊጎዳ ይችላል። ስለዚህ እንደዚህ ያደረጉ ሁሉ ምን የማይገናኝ ነገር ሁሉ ይሰሩ ነበር። ባለፉት 11 አመታት ወትሮንም የተፈጥሮ ሀብቷ ብዙ ጥላት ያፈራላት ኢትዮጵያ በዳሴው ግድብ ምክንያት በከባድ የዲፕሎማሲ ጫና ከርማለች። በፈተና ውስጥ ሆና ትብብር ላይ ያተኮረችው ኢትዮጵያ ግድቡ ግንባታው እንደተጀመረ ሱዳንን ሁነኛ አጋር ለማድረግ ያደረገችው የዲፕሎማሲ ጥረት በፍሬያማነቱ ይነሳል። ይሁንታም ብቻ አይደለም፣ ፕሬዚደንት ኦማር አልበሽር ወዳው ለኢትዮጵያ የ10 ሚሊዮን ዶላር የግንባታ ማሽነሪ በእርዳታ የሰጡበት ሁኔታ ነው ያለው። እና እርዳታውንም ሲያስረክቡ ይፈልጉበት ከፈለጋችሁ ለህዳሴ ግድብም ተጠቀሙበት ብሎ ነበረ የሰጡን። ግብጽ ከአረብ ሊግ እስከ አውሮፓ ህብረት ከአሜሪካ እስከ ተባበሩት መንግስታት ድርጅት በሀሰት መረጃ አጋር ፍለጋ ስታማትር፣ ኢትዮጵያ በአንጻሩ የግድቡ ግንባታ ማፋጠንን የውሃ ሙሌቱን ማስጀመርን መርጣለች። ሀቁ በሂደት ይገለጣል በሚልም ስራ ይቅደም ብላለች። ይሁን እንጂ ጫናውን የሚያቃልሉ እውነቷን ለዓለም የሚነግሩ ዲፕሎማሲያዊ ስራዎች ሊጠናከሩ ይገባል ብለዋል የውሃ ሀብት አስተዳደር አማካሪው አቶ ፈቅ አህመድ። ሱዳንን ወደ ጎናችን ከጎናችን ለማሰለፍ ብዙ ስራ እንደተሰራ ሁሉ በአጭር ጊዜ ነው ያ ነገር የተቀለበሰው። እንደገና መሰራት አለበት። ሌላኛው ተፋሰስ ሀገራት ከጎን ማቆም አለብን። ታንዛኒያ፣ ግብጾች ብዙ ስራ እየሰሩ ነው ያሉት። ታንዛኒያ ላይ ግድብ እየገነቡ ነው ያሉት ለታንዛኒያ። እና እነኚህ ሀገራት ከኢትዮጵያ ጎን የሚቆሙበት ሁኔታ የዲፕሎማሲ ስራ በከፍተኛ ደረጃ መሰራት መቻል አለበት። ታላቁ ህዳሴ ግድብ ኢትዮጵያውያን ለውጭ ጣልቃ ገብነት እምቢተኝነታቸውን ያሳዩበት የአሸናፊነታቸው አርማ ነው። የአንድነት ኃይልንም እየገለጡበት ለሚሊዮኖች ብርሃን ሊሆን ግንባታው ከ83% በላይ ተጠናቋል። የኢትዮጵያ ታላቁ ህዳሴ ግድብ ከኢትዮጵያ አልፎ አፍሪካን ጭምር ተጠቃሚ የሚያደርግ መሆኑን ከኢቲቪ ጋር ቆይታ ያደረገው ሱዳናዊው የሚዲያ አማካሪ የአፍሪካ ጉዳዮች ጸሐፊና የቀድሞው ዲፕሎማት መኪ ኤልሞግራሲ ገለጸ። ግድቡ ለአፍሪካውያን ኢኮኖሚያዊ እድገት ሞዴል የሚሆን ነው ሲልም ገልጿል። ሩት ወርቁ ነች ያሰናዳችው።
ከኢቲቪ ጋር ቆይታ ያደረገው ሱዳናዊው የሚዲያ አማካሪ የአፍሪካ ጉዳዮች ጻፊና የሱዳን የቀድሞ ዲፕሎማት መኪ ኤልሞግራሲ የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ የግድቡ መገንባት ሱዳንንም ሆነ ግብጽን ተጠቃሚ የሚያደርግ መሆኑን የተመለከቱ በርካታ ጽሑፎችን ጽፏል። መኪ ኤልሞግራሲ ታላቁ የህዳሴ ግድብ ለአፍሪካ የኢኮኖሚ እድገትም አስተዋጽኦ የሚኖረው ሞዴል ፕሮጀክት መሆኑን ይገልጻል። And it is a development project not just for Ethiopia. የኢትዮጵያ ታላቁ ህዳሴ ግድብ ለኢትዮጵያ ወይም ሱዳን ብቻ የሚጠቅም የልማት ፕሮጀክት ሳይሆን ለአፍሪካ ኢኮኖሚ ሞዴል መሆን የሚችል ነው። እኔ አፍሪካዊ ነኝ። ከዛሬ 10 ዓመት በፊት ጀምሮ ስለ ግድቡ ብዙ ጉዳዮችን ጽፌያለሁ። አሁንም እየጻፍኩ ነው። ግድቡ በተያዘለት ጊዜ እንደሚጠናቀቅ ሙሉ እምነትና ተስፋ አለኝ። የግድቡ መገንባት ሱዳን የግብርና ስራ በመታከናውንበት የክረምት ወቅት የሚፈሰውን የውሃ መጠን በማመጣጠን ተጠቃሚ እንደሚያደርጋትም መኪ ይናገራል። I think that the Grand Ethiopian Renaissance Dam is a project for the benefit of Ethiopia, the benefit of Sudan, the benefit of Egypt. ታላቁ የህዳሴ ግድብ ኢትዮጵያን፣ ሱዳንንና ግብጽን ከዛም አልፎ አፍሪካንም ተጠቃሚ የሚያደርግ ፕሮጀክት ነው። ከግድቡ የምንጠቀመው ብዙ ነገር አለ። ምክንያቱም የግድቡ መገንባት የወንዙን የፍሰት መጠን ያስተካክለዋል። ሱዳናውያን ውሃውን በክረምት ወቅት ይፈልጉታል፣ ምክንያቱም ምርት የሚመረትበት ወቅት ስለሆነ። ስለዚህ ይህንን የተመጣጠነ ውሃ በመጠቀም የኤክስፖርት ምርቶችን ለማምረት ምቹ ሁኔታን ይፈጥራል። የኢትዮጵያን እድገት የማይፈልጉ ዓለም አቀፍ ኃይሎች ተደጋጋሚ ተጽዕኖ ለማሳደር መሞከራቸውን ባያቆሙም በግድቡ መጠናቀቅ ላይ ሙሉ እምነት እንዳለው ነው መኪ ኤልሞግራሲ የሚገልጸው። አንዳንድ ዓለም አቀፍ ኃይሎች ግድቡ እንዲሳካና በኢትዮጵያና ሱዳን መካከል ያለው ግንኙነት እንዲጠናከር አይፈልጉም። ግድቡን ሁለት ጊዜ ጎብኝቻለሁ። ኢትዮጵያ ውስጥ በርካታ ተከታታዮች አሉኝ። የኢትዮጵያን አረንጓዴ አሻራ መርሃ ግብር ጨምሮ በርካታ የልማት ስራዎችን ዘግቤያለሁ። አንድ ምዕት ዓመት በተሻገረ የገልግሎት ዘመናችን የሀገራችን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታ ጣሉ። ከውጭ ምንጮች ለሀገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይ የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሐሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ። የህዳሴ ግድብ ሶስተኛ ዙር ሙሌት ኢትዮጵያ በታችኛው ተፋሰስ ሀገራት ያላትን ተሰሚነት እንዲጨምር የሚያደርግ ስለመሆኑ ከኢቲቪ ጋር ቆይታ ያደረገው የህዳሴው ግድብ የመገናኛ ብዙሃን ተሟጋጅ ዛሂድ ዚዳን ይገልጻል። ሙሌቱ የኢትዮጵያውያንን የብርሃን ተስፋም እውን የሚያደርግ ነው ይላል ሜሮን በረዳ። ሶስተኛ ሙሌት ኤሌክትሪክ ይመነጫል። ኤሌክትሪክ ሲመነጫ ያትርፎ ኤሌክትሪክ ወይ ለኛ አገራችን ብቁ ሊሆን ይችላል። ብቁ ከሆነ በኋላስ ለሱዳን መሸጥ ይቻላል፣ ለሳውዝ ሱዳን መሸጥ ይቻላል፣ ለኬንያ መሸጥ ይቻላል፣ ለጅቡቲ መሸጥ ይቻላል። አራቱ አገር ላይ ዲል ስላለን ነው። ኦሬዲ ያፈረምነው ፍርሞች አሉ። ይሄ ማለት ለሀገሪቱ አንድ ዶላር ያስገባል ማለት ነው። ዶላር ገባ ማለት ዛሬ የኑሮ ረብሻ ምን ኖርበት እኔና አንቺ ታክሲ ጨመረ፣ ነዳጅ እንዲያለ፣ ዳቦ እንደዚህ ሆነ፣ የሆነች ጤፍ እንዲገባ ምናምን እንዲሆነዋል ምንለው ነገርን ሊያረጋጋው ይችላል። ፎሬን ከረንሲ ያለሻል። ለሱዳንና ለግብጽ ኢትዮጵያ ዌዘር የኢትዮጵያ አየር ይሻላል ከነሱ አየር ቢያንስ በሃያ ዲግሪ ይቀላል የኛ አገር ሙቀት። ይሄ ማለት
በየአመቱ ወደ 9 ቢሊዮን ሜትር ኪዩብ በትነት የሚያልቀው እዚህ ሴቭ ይሆናል። አሪፍ ስምምነት ካለ ሶስቱ ሀገር መሃል ውስጥ በቅባጭሩ ቋንቋ ይሄ ነው። ሶስተኛ ሙሌት ይሄ ማለት ነው። ለህዝቦች ለግድቡ ሶስተኛ ሙሌት ስታንድ ባይ እንደሆነ ታንክ ነው። ሰባት ተመት ቴረር ውስጥ እንመተዋለን እናረጋዋለን ሱዳን ጋር ስምምነት አርገና ጦር ለምምነት አረግን ምናምን አረግን ትራምፕ ቦምብ መለቀቃል ይችላል ሲሲ ያለው ምናምን ሌላ ይሄ ሁሉ ጫና ያለብንን ከዚህ በኋላ አበቃለት። በመጨረሻም የአየር ትንበያ መረጃዎችን ታምሩ ከበደ ያቀርብልናል። አመሰግናለሁ። ዛሬ ከማለዳ ጀምሮ የተቀበልናቸው የሳተላይት መረጃዎች እንደሚያመለክቱት በአብዛኛዎቹ የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የደመና ክምችት የተስተዋለ ሲሆን በተለይም በምዕራባዊ የሀገራችን አጋማሽ ላይ የነበረው ደመና ጠንካራና አልፎ አልፎ ዝናብ የማስከተል አቅም ነበረው። ከዚህ ጋር በተያያዘ አዲስ አበባን ጨምሮ በብዙ ቦታዎች ላይ ዝናብ እንደነበረ ከየጣቢያዎቹ የተሰበሰቡ መረጃዎች ያመለክታሉ። በነገው ዕለት ለወቅቱ ዝናብ መኖር አመቺ ሁኔታን የሚፈጥሩ የአየር ሁኔታ ክስተቶች በሁሉም የወቅቱ ዝናብ ተጠቃሚ የሀገራችን አካባቢዎች ላይ ተጠናክሮ እንደሚቀጥሉ ከመጠበቁም ባሻገር በአንዳንድ ቦታዎች ላይ ከሚጠናከረው የደመና ክምችት አልፎ አልፎ ከባድ ዝናብ ሊኖር እንደሚችል ይጠበቃል። በአጠቃላይ በነገው ዕለት በትግራይ፣ በአማራ እንደዚሁም በደቡብ አፋርና በቤንሻንጉል ጉሙዝ ምዕራብና መካከለኛ ኦሮሚያን ጨምሮ በጋምቤላ፣ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ሰሜናዊ ክፍልና ደቡብ ምዕራብ ኢትዮጵያ እንደዚሁም የደቡብ ደጋማ ቦታዎችን ጨምሮ በብዙ ቦታዎቻቸው ላይ የተስፋፋ የዝናብ ስርጭት እንደሚኖር የሚጠበቅ ሲሆን ከዚህ በተጨማሪም በሰሜን አፋርና ምስራቅ የሀገራችን አካባቢዎችም በአንዳንድ ቦታዎቻቸው ላይ ዝናብ ያገኛሉ። በሌላ በኩል የደቡብና ደቡብ ምስራቅ የሀገራችን አካባቢዎች ላይ ከፊል ደመናማ የአየር ሁኔታ አመዝኖባቸው እንደሚውሉ ይጠበቃል። ከዚህ በመቀጠል በአንዳንድ ከተሞች የሚጠበቀውን የአየር ሁኔታ ለመጠቆም ያክል በድሬዳዋና አርባ ምንጭ እንደዚሁም በሀረር ቀለል ያለ ዝናብ የሚኖር ሲሆን በባህር ዳር፣ በአሶሳ፣ በአዲስ አበባና እንደዚሁም በአዳማ ዝናባማ የአየር ሁኔታ አመዝኖባቸው እንደሚውሉ ይጠበቃል። በተጨማሪም በጅንካ፣ በላሊበላ እንደዚሁም በመቀሌና በሰመራ ማንኮሽን ጨምሮ ዝናባማ የአየር ሁኔታ የሚያየል ሲሆን በጎዴና በሞያሌ አካባቢዎችም እንደዚሁም ከፊል ደመናማ የአየር ሁኔታ አመዝኖባቸው እንደሚውል የትንበያ መረጃዎች ይጠቁማሉ። ለምሽቱ የነበረን የአየር ሁኔታ ዘገባ ይህን ይመስላል። መልካም ምሽት። ነሐሴ 6 2014 ዓ.ም የታላቁ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት የተበሰረበት ዕለት ነው። በድጋሚ እንኳን ደስ አላችሁ ኢትዮጵያውያን። የኢቲቪ 57 ዜናዎቻችን አብቅተዋል። ማህሌት ታደለ ነኝ። ሰላም ደሩ።